እነኛውና ተወዳጁ አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ የላይን ኢቨንትስ እና ፕሮሞሽን ባለቤትን እንደዚሁም ፕሮሞሽን ድርጅቱን ከሷል። ተናንትና ፍርድ ቤት ቴዲ አፍሮን የሚወክሉትና የተከሳሽ ጠበቆች ቀርበው ጉዳዩን አብራርተዋል። ጉዳዩ ምንድነው ለምትሉ እንደዚህ እናቀርባለን። የካቲት 14 ላይ የምታስተዋውቁ ከሆነ ኢትዮጵያ ወደ ፍቅር የተሰኘ ኮንሰርት በመስቀል አደባባይ ቴዲ አፍሮ አቅርቦ ነበር። ሙሉ ዝግጅቱን ያዘጋጀው ላይን ኢቨንትስ እና ፕሮሞሽን ነበር። በሰዓቱ ቴዲ አፍሮ 10 ሚሊዮን ብር ተከፍሎታል ተብሎም ወሬም ተናፍሶ ነበር። ቴዲ አፍሮ እንግዲህ አሁን ኮንሰርቱን ላቀረብኩበት 10 ሚሊዮን ይከፈላል ተብዬ የቃልና የጽሑፍ ውል ፕሮግራሙን ካዘጋጀው ላይን ኢቨንትስ ጋር ተዋውዬ ኮንሰርቱን በበቂ ሁኔታ አቅርቤያለሁ። ስለዚህ ቃል የተገባልኝን 10 ሚሊዮን ብር እስካሁን ድረስ ላልተከፈለኝ ይከፈለኝ የሚል ነው። ምንም የጽሑፍ ውል አላደረግንም። ውል ብሎ ቴዲ አፍሮ ያቀረበው ሰነድ ላይ የፈረመው እንኳን አይታወቅም ይህ የቴዲ አፍሮ ፊርማ አይደለም ሲል የላይን ኢቨንትስ እና ፕሮሞሽን ጠበቃ ለፍርድ ቤቱ አስረድቷል። የቴዲ አፍሮ ጠበቆች አክለውም ልክ ነው፣ ፊርማው የቴዲ አፍሮ አይደለም፣ ነገር ግን የቴዲ አፍሮ ኤጀንት የሆነው የጌታቸው ፊርማ ነው ሲሉ ለፍርድ ቤቱ አስረድቷል። የላይን ኢቨንትስ እና ፕሮሞሽን ጠበቆች ፊርማው ይመርመርልን፣ በዛ ላይ ሰነድ ብለው ያቀረቡት እነ ቴዲን ማለት ነው፣ ማህተም የለውም፣ ፊርማው ይመርመርልን፣ የተጭበረበረ ነው በማለት ተከራክረዋል። የላይን ኢቨንትስ እና ፕሮሞሽን ጠበቆች እንዳሉት በጣም ስለምንተዋወቅ የቃል ውል ነው ያለን። የቃሉ ውል ደግሞ ያወጣነውን ወጪ ቀንሰን ትርፉን እኩል ለመካፈል ነው የተስማማ ነው። ለዚህ ደግሞ ምስክሮች አሉን። ከዚህ በፊትም በመንሰራቸው ብዙ ኮንሰርቶች ላይ በዚህ መልኩ ነው የምንሰራው ሲሉ ለፍርድ ቤቱ አስረድተዋል። የተዘጋጀው ትኬት 150 ሺህ ነበር፣ የተሸጠው ግን 47 ሺህ ብቻ ነው ብለዋል። 1/3 ማለት ነው። በዚህም ምክንያት ሁሉንም ወጪያችንን ችለን የሚተርፈን የተረፈን 2.6 ሚሊዮን ብር ብቻ ነው። ስለዚህ ለሁለት سنካፈለው 1.3 ለኛ 1.3 ደግሞ ለቴዲ አፍሮ ይገባዋል ሲሉ ጉዳያቸውን ለፍርድ ቤቱ አቅርበዋል። ቴዲ አፍሮ እንግዲህ ክሱን ሊያቀርብ ሄዶ ሌላ ያላሰበው ክስ ቀርቦበታል። ይሄ ክስ ምንድነው? ኢትዮጵያ ወደ ፍቅር ጉዞ ላይ የቀረቡትን ቪዲዮዎች በ6 ሚሊዮን ብር ቴዲ አፍሮ ሽጦ ምንም ብር አላካፈለንም፣ ስለዚህ ሼራችንን 3 ሚሊዮን ይስጠን ሲሉ የላይን ኢቨንትስ እና ፕሮሞሽን ጠበቆች ፍርድ ቤቱን ጠይቀዋል። የቴዲ አፍሮ ጠበቆችም መልሰው ምንም አይነት ቪዲዮ አልሸጥንም፣ ስለዚህ የምናካፍለው ብር የለም ሲሉ ለፍርድ ቤቱ አስረድተዋል። ሁኔታው ለቀኑ በዚህ መልኩ ተካሂዶ ፍርድ ቤቱ ሌላ ቀጠሮ በጉዳዩ ላይ ይዟል። የክሶቹን መጨረሻ እየተከታተልን የምናቀርብ ይሆናል። ብር እንኳን አብሮ የሚሰራን ሰው ቤተሰብን ያጋድላል። ብሩ በተለይ በበዛ ቁጥር ያው ለመክፈል ቃል ለመግባት ቀላል፣ ለመክፈል ግን ብዙ ዘይን ይቸገራለን። ስለዚህ የግድ ወረቀት ላይ ካልሰፈረ ፍርድ ቤትም ሄዶ ለመከራከር በጣም አስቸጋሪ ነው የሚሆነው። ፍርድ ቤቱ መጀመሪያ የሚጠይቀው ሰነድ ነው፣ ማስረጃ ነው። ያ ማስረጃ እጃችን ላይ ከሌለ ተበልተናል ማለት ነው። እውነት እንደተባለው ቴዲ እንደዚህ የሚያደርግ ከሆነ አድርጎም ከሆነ ለወደፊቱ እጅግ መጠንቀቅ አለበት ብዬ ነው የማምነው። ቴዲ አፍሮ ብቻ ሳይሆን አርቲስቶቻችንም ሁላችንም ባለንበት የስራ ፊልድ እንደዚህ ከሰዎች ጋር የምንሰራውን ስራ በህጉ መሰረት ተዋውለን ወረቀት ላይ አስቀምጠን ፈርመን መስራት እንዳለብን ነው እንግዲህ ህገ መንግስቱም የሚለው እንጂ ይሄ በቃል የሚለውን ነገር ባይለምድብን
መልካም ነው ብዬ ነው ማምነው። ስለዚህ እንተንቀቅ የዛሬ መልእክታችን ነው። ወደሚቀጥለው መረጃ ወስዳችኋለሁ። ወደሚቀጥለው መረጃ ወስዳችሁ ትናንትና አንድ ያስገረመኝ መረጃ በዋልታ ቲቪ ቀርቦ ነበር። ፌስቡካቸውም ላይ ሼር አድርገውታል። ራሱ የሚለው የ80 ሺህ ብሩ ሂዩማን ሄር ነው የሚለው። ፕሮግራሙ አይኔን ነው የከፈተው። ለምን ብትሉኝ የዚህን ያህል ሀገራችን ውስጥ በዚህ መልኩ የሂዩማን ሄር ተጠቃሚ መብዛቱን አላውቅም ነበር። 80 ሺህ ብር አውጥቶ መግዛት የሚችል ሰው መፈጠሩ በራሱ በጣም ግራ የሚያጋባ ነገር ነው። ገንዘቡ ያላቸው እስከ 80 ሺህ ብር እየገዙ እየተጠቀሙ እንደሆነ የሱቁ ባለቤት ይሄ ልጅ ማለት ነው አብራርቷል። ስለ ሁኔታውም ሲያስረዳ ሂዩማን ሄር በአሁን ሰዓት ብላክ ጎልድ ወይ ደግሞ ጥቁር ወርቅ ተብሎ ቅጽላነት ሰጠውና የብዙ ቢሊዮን ዶላር ቢዝነስ እንደሆነ አብራርቷል። ከዚህ በፊት አስተውሳለሁ አንድ የአሜሪካን ታዋቂ ኮሜዲያን ክሪስ ሮክ ሄር የሚል አንድ ዶክመንተሪ በጸጉር ዙሪያ ሰርቶ ነበርና ከአመታቶች በፊት ነው ያየሁት ዶክመንተሪና ብዙ ሺ ዶላር የሚሸጥ ዊግ እንዳለ እዛም ላይ ተመልክቻለሁ። ለምሳሌ እነ ቢዮንሴ የሚያደርጓቸው ዊጎች ያው በብዙ ሺ ዶላር እንደሚሸጥ አቃለው። ነገር ግን እኔን ያስገረመኝ እኛ ሀገር ገብቶ እስከ 80 ሺህ ብር ከፍሎ የሚገዛ ሰው መገኘቱ በራሱ ምን ያህል ህይወት የተለያየ ገጽታ እንዳላት ነው መመልከት የቻልኩትኝ። የሚበላው የሚል ሰው የሌለው ህብረተሰብ እንደ አሸን የበዛበት ሀገር ላይ በሌላ መልኩ ደግሞ 80 ሺህ ብር የሚሸጥ ዊግ የሚገዙ እንዳሉ ሳውቅ ተገርም ያለውም ምን ያህል ልዩነቶች እንደተፈጠሩም መረዳት ይያለው። ለማንኛውም ያላያችሁት ዋልታ ቴሌቪዥን ዩቲዩብ ገጻቸው ላይ ገብታችሁ ማየት ትችላላችሁ። የ14 ደቂቃ ዝግጅት ነው። በጣም ኢንተረስቲንግ ነው። በተለይ በጉዳዩ ዙሪያ ላይ መረጃ እንዲኖራችሁ ለምትፈልጉ የአዲስ አበባ ተከታታዮች እናንተስ 80 ሺህ ብር ዊግ እንደው ትክክል ነው ፌር ነው ብላችሁ ታስባላችሁ ወይ? እስቲ በዚህ ዙሪያ ላይ እንወያይ። ወደሚቀጥለው እና ወደ መጨረሻው መረጃ ወስዳችኋለሁ። ዛሬም እንግዲህ መቀሌ ኮሃ አካባቢ የሚገኘውን የህዋት ልዩ ፖሊስ ማሰልጠኛ ተቋም በአየር ኃይል እንደተመታ ተነግሯል። ዛሬ መቀሌ ኮሃ አካባቢ የሚገኘው አሸባሪ ህዋት ልዩ ፖሊስ ማሰልጠኛ ተቋም በፌድሪ ኃይል መደብደቡን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ለኢትዮጵያ ፕሬስ ድርጅት በላከው መረጃ መሰረት ይህ ተቋም በርካታ የሽብር ቡድኑ ታጣቂዎች እየሰለጠኑበት ያሉ ተቋም ነው ሲልም አብራርቷል። ዛሬ እንግዲህ የተደረገው ድብደባ ለ6ኛ ጊዜ ነው። ምንም አይነት የሰው ህይወት ላይ ጉዳት አላደረሰም። በተያያዘ ዜና እንግዲህ ደሴና ኮምቦልቻን ለመያዝ ያሰፈሰፈው ቡድን ያለ የሌላ ኃይሉን እየተጠቀመ ይገኛል። መከላከያም እንደዚሁም የክልሉ ኃይሎች እየታገሉት ይገኛሉ። ዛሬ ወጣቶች ከደሴ የተለያየ ነገር ለማድረግ ወደ ግንባር ዘምተዋል። መላው የአማራ ህዝብ ማለት ይቻላል ጦሩን እየላከ ነው ወደዛ። እንግዲህ ትንቢቱ እንደሚለውም ነገሩ ሁሉ ወሎ ላይ የሚያልቅ ነው የሚመስለው። መከላከያችን ከላይ ከጋሸና እያጠቃ እንደሆነ እንደዚሁም በተለያየ አቅጣጫዎች እየከበበው እንደሆነ እየተነገረ ይገኛል። በጣም ባጭር ጊዜ ውስጥ ነገሩ ሁሉ ወደ መቋጫው የሚደርስ ይመስላል። ወሎ እንግዲህ የሁሉም ነገር መጨረሻ ተመስላለች። የተከታተለን እንግዲህ ያለው መረጃ ምናቀርብ ይሆናል። ድል ለመከላከያ ኃይላችን፣ ድል ለኢትዮጵያ ላለኝ። አዲስ አበባዎችን ሼር፣ ሰብስክራይብ፣ ላይክ በማድረግ እኛ ቤተሰብ ሆኑ። ወዳችሁና ፈቅዳችሁ ስለምትከታተሉና አመሰግናለን። ለዛሬ ያዝንላችሁ መረጃዎች እነዚህ ነበሩ። ኢትዮጵያ ሀገራችን ለዘላለም ትኑር።